ማን አንተ እኔ ዘንዶ ምን ያረካት ነው ልቀጣት ደማነ ስላለው ኩላሊት ላለው በስንት ተደከምኩባት ምን አማራጭ አለው አንተ ስር መጥቶ ማን ምን አማራጭ አለው ምን ያረካት ጭንቅላቱን እንፈልጋለን ማን ናችሁ እናንተ የኢባቦች የዘንዶች አለቃ ኢትዮጵያ እንድታድጋ እንፈልጋለን አንተ ራስህን ገለሃለን አኔ በሉት እስኪ አንተ አንተ ኢትዮጵያ ውስጥ ከተቀብተ ዓለም ላይ የዞርክ እኛ እየተቃጠል ማን አንተ እኔ ዘንዶ ምን ያረካት ነው ልቀጣት ደማነ ስላለው ኩላሊት ላለው በስንት ተደከምኩባት የጭንገፋ መንፈስ የባዶነት መንፈስ የድካም መንፈስ ሌሊት በመኝታቸው ላይ በሰላም እንዳይተኙ የሚከለክል ራፍት ከልካይ መንፈስ የእባብ መንፈስ የአውሬ መንፈስ ከአባት ከእናት ዘር የመጣ የጣዖት መንፈስ ውዳ የጮህ ካሳል መቆም አይችልም ውዳ ሳለው በኢየሱስ ሬቫዳ ሴካፓ ውጣ በኢየሱስ ክርስቶስም አዘሃል ናውጣ በልብስና በጸጉር ላይ የተደገመ ድግምት በሰዎች ስምና አድራሻ ላይ የተደረገ ድግምት በጥንቁልና ቦታ ላይ የተሰራ መተት የጭንቀት መንፈስ ውጣሳል ውጣሳል ሬቫዲያናማን ተሰበረ ወደቀ yes ሬባዳ ቦሴኒያማን ሊፓዲያ ሶኮፓራ ተሰበረ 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 አንተ አውሬ አንተ አውሬ yes እግዚአብሔር በስራ ላይ እግዚአብሔር በስራ ላይ Rebadados Chega da bossa Asapdatallo yemtu Yeebnet manfus Chenqillat lay teqemmetk Lib lay teqemmetk Echna agir lay teqemmetk Amro lay teqemmetk Astesasabun yemtazaba ከሰዎች በታች የምታደርግ ወርቋል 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 ውጣ በኢየሱስ ክርስቶስ ስም አዘዋል መቆም አይችልም አጠገባችሁ ላይ መከድራሲያ ምንም እንዳታረጋት ምንም እንዳታረጋት yes አውጣት ናውጣ ዛል sultaan የለህም ውጣ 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 ሐዛል በኢየሱስ ስም አዘዋል የመግደል ቀጠሮ አለኝ ይላል መንፈሱ ጄጋዳ ቦሳኒያንት ስድስት ሰዎችን በጉባኤ መሃል ያለው አንደኛው ላይ በመቃብር ስፍራ የተደገመ ድግምት ነው ሌሊት ሌሊት እንደ ጅብ በጆሮዋ ላይ መጥቶ ይጮሃል ከብዙ ጅቦች ጋር ታድራለች ናውጣ አው ምንም እንዳታረጋት ምንም እንዳታረጋት yes ምንም እንዳታረጋት ውጣ ጄዳባሶ ሌብራንዶስ ኬማንታ ይፍረስ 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 እናንተ ያልሰማችሁት አዲስ ነገር በህይወታችሁ ላይ ይሆናል አሜን ጣላት ያዘው ነገር በሙሉ ከዛሬ በኋላ ይለቀቃል አሜን ማን አንተ እኔ ዘንዶ ምን ያረካት ነው ልቀጣት ከትዳራ ላፈራቀናት ልጇን ባሏን ልገለው አሳምማታለሁ ግፊት ላለሁ ደማነ ስላለሁ ኩላሊት ላለሁ ልብድካም አጣቅም ግን ሁሉ ለመናል ይዘናል አንዴ ስኳር አንዴ ደም ግፍት አንዴ ሌላ እየተባለ የሚጠራ በሽታ ሳይሆን የበሽታ ስም ይዞ የተቀመጠ የድግምት መንፈስ በኢየሱስ ስም የተሰበረ ይሁን አሜን የተሰበረ ይሁን አሜን አለቀት በስንት ተደከምኩባት ምን አማራጭ አለው አንተ ስር መጥቶ ማን ምን አማራጭ አለው ለአንድ ሰው ዛሬ ትንቢታዊ አዋጅ ማወጅ ፈልጋለሁ
لبزو زمانات عنقت ياستفا لبزو زمانات ياسك أي بشتا ماتات قس كلنا زاري كبتاتشو كموتات وجي أمارات عينورو بحي يبا جرشا يقبا ينينات دانانش زاري انشي كان كيف نايم تاشو خير قاچفي كمان غار كناتي غار نايم تاوت اتموچم امين بهيوت نور يالش امين لانچ يتبالي موت ودا موارتانيوچ يملسال امين يني جيتا تبارك سلامتاي مسكين الله يني جيتا قال انت ماننال كزاري بوحالا اديس هيوت نور يالش امين اروگه مسجد تزكتوال كاباتشلاي يموتن اواج غلبتكو امين يهازنن اواج غلبتكو امين لانچي متاو غوبنيت لبسبوچش كله يهونال امين يتاممت سيفوسو ايو امين يتسقايو سوچ نصا سيوطو ايو سمي بيتيلي مالما يوبالالو يمطاوت كغيديو زون يرغاچافي يامني نبر نا بتام بمنفس السرات است اندالو اوقالو ياورانيا لك اندسو ياورانيا القچسل سيهدم بقى گلشالو نو يميلين گلشالو يلنيال بقى منم كراسي مهون አልቻልኩኝ زمبلو ياورانيا بقى بالفلگم مسمات بالفلگم انكون ود راسو حساب ابابا ياساينيال زندو ياساينيال نا بقى كراسي مهون አልቻልኩ ማን አንተ እኔ ዘዶ ምን ያረካት ነው ልገላት ደማነ ስላለው ኩላሊት ስላለው በስንት ተደከምኩባት ምን አማራጭ አለው አንተ ስር መጥቶ ማን ምን አማራጭ አለው ጠብቄ ነው የመጣሁት በቃ ይሄ ቀን የኔ ቀን ይሆናል ብዬ ምክንያቱም ተንከራትቻለሁ ከዚህ በፊት በቃ ለወራት ተንከራትቻለሁ ና ይመጣል ይሄዳል ይመጣል ይሄዳል ቢጸለይም እዛው በቃ ሰልችቶ ይነበርና በቃ ራስን መሆን አለመቻል በጣም ከባድ ነው ና እግዚአብሔር ይመስገን ለዚህ ሁሉ በጣም እጅግ በጣም ነው ደስ ያለኝ እጅግ በጣም እንደኔ ደስተኛ ሰው የለም በዚህ ስራት ውስጥ እንደኔ ታስረው ላሉ ሰዎች እምለው በቃ እዚህ እግዚአብሔር እጅ አለ እና በቃ ከስራታችሁ እንድትፈቱኑ እላቸዋለሁ ነብዬ ይጭፋን ደሞ እግዚአብሔር ዘመኑን ይባርከው ቤተሰቡን ይባርከው ዘመኑ ይባረክ አመሰግናለሁ ይባቦች የዛንዶች አለቃ አለቃ ናት የአውሬዎች አለቃ በቤተ ክርስቲያን አልጣልተን አስወጣንና ገባንበት ዳመጣጭ ነኝ የከተማም የገጠርም ኢትዮጵያ እንድታድግ አንፈልግ አትፈልጉ አትፈልጉ ዘንዶ አይኑ ያየ አባቡ ጆሮ እየሰማ ጣንቋዎች እየተናደዱ ኢትዮጵያ ታድጋለች እኛ የኢትዮጵያ ልጆች በጣም እናድጋለን በድገታችሁ የሚበሳጭ ዘንዶ ይቀጠቀጣል እስኪ አንድ ሰው እግሩን እንደሲያርጎ በኔ እድገት የተበሳጨ ዘንዶ ይቀጠቀጣል አንተ ራስህን ገላሃለ ማንን እንገላለ አኔ በሉት እስኪ አንድ ዘንዶ ተቆጥቶ ሲመጣ ክንፍ ይፈጠራል በእኛ ላይ ከዘንዶ ቁጣ በላይ ሆነን እንበራለን ዘንዶ ተናዶ ሲመጣ ፍጥነትን ጨምራለን አንተ ኢትዮጵያው ስለቀጠቀብቴ ዓለም ላይ የዞርክ እኛ እየተቃጠል ተቃጠላ መኖራን ይችላል እኛ Shivar God. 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 Shivar God.
ሽባርክ አለ ኃይለን ተነስ ኃይል አለኝ አልክ አይደል አዎ አላቀ የቃልቻዎች አላቀ የሁሉ ማለት ተማ ላይ እንባራለም አፈር ውስጥም እንሄዳለም አረኛ ቤት ኃይለኛ ኢየሱስ ነው ጊዛ አልቋል ሽባርክ አ ወላቃለ ሽባርክ ተነስ ቁም ሄይ ¡Gracias!
ዛሬ አንተ ቀን ነው አዎ በጠላት ላይ እንደገና በኃይል ተነስተሃል እግዚአብሔር እንደዚህ ያለኝ የተወሰደብህን ምርኮ መልሳል ጠላት የዘራውን ዘር ካንተ ላይ ነቅያለሁ አሜን ዘዴያም ሼጋዶስ ባይሳኩም ሳይባላለሁኝ የመጣውት ከሰበታ ነው በብዙ ነገር አገለግላለሁ ቤተክርስቲያን ውስጥም ነበርኩኝ አላፊነቴም ተሰጥቶኝ ያገለግልኩ ነበር በመሃል ቤተክርስቲያን ሽማግሌዎች ጋር ተጣልቼ ወጣው ከዛ በኋላ እኔ አላቅም መንፈሱ ለካ ይዞኛል በቃ እንደሰው ያዋራኛል እኔ ትልቅ ነኝ ይለኛል እኔ ይጃሃለሁ ይለኛል በዚህ ሰሞን ነው በዚህ አካባቢ ነው ያወራኝ የነበረው ከዚህ በፊት ምንም አላቀውም እኔ ሁኔታውም ማለት ነው አምሮዬ በጣም ከብድብኛል ወገቤን ይዞዋል ጭንቅላቴ እንዳለ ይዞኛል በቃ መራመድ አልችልም በጣም እንደዚህ አይነት ሁኔታ ውስጥ ነው የነበርኩት እና ይሄ ነው የሆነብኝ ነው አላስብም ነበር በምንም ጭራሽ ከተመታ በኋላ ነው ያናገረኝ የነበረው ያወራኝ የነበረው በቅርብ ጊዜ ነው እኔ ወደ ጌታ ተቀጣጣው በኋላ መንፈሱ በቃ ያወራኛል እኔ ትልቅ ነኝ ማንም አይችልኝም ይለኛል እኔ ኢየሱስ ክርስቶስ እንድትግድ ፈልጋለሁ ይለኛል ቤተክርስቲያን እንዳትሄድ በቃ ያወራኛል ጆሮዬ ላይ ያወራኛል ልቤ ላይ ያወራኛል በቃ ሰላም የለኝም በቃ ማን ያረክ ጭንቅላቱን እንፈልጋለን ማናችሁ እናንተ የኢባቦች የዛንዶች አለቃ ኢትዮጵያ እንድታድጋ እንፈልጋለን አንተ ራስህን ገለሃለህ አኔ በሉት እስኪ አንተ አንተ ኢትዮጵያ ውስጥ ከተቀብተህ ዓለም ላይ የዞርክኛ እየተቃጠለ ብራዘር ነው ይዞኝ የመጣው ከሰበታ በጣም ያመመኝ ስለነበረ ለካ መንፈሱ ተመጥቷል ቀኔ ስለደረሰ ከዚህ መንፈስ እግዚአብሔር ላስለቀቀኝ ስለፈለገ ወደዚህ ይዞኝ መጣ እና ጉባኤ ውስጥ እዩ ጩፋ እየጸለየ ያለ በቃ ዮኔ እሳ ጭንቅላቴ ላይ ወረደ ከዛ በኋላ ራሴን አላቀም ምን እንደሆንኩ ታላቅም መድረክ ላይ ብቻ ነው ራሴን ያገኘሁት እኔ ብዙ ሰዎች መንፈስ እንደሚይዛቸው አያውቁም እንዲው ይመላለሳሉ በረከታቸውን ይይዛል ጤንነታቸውን ይይዛል ትዳራቸውን ይይዛል ልጆቻቸውን ይይዛል ከሰይጣን አሰራርና ስራ የሚያስፈታ ስፔሻል ዶክተር የለም ስፔሻል ዶክተሩ የሚያድን ኢየሱስ ክርስቶስ ነው የሰው ልጅ የሚያድን ማለት ነው እና ቤታቸውን ቁጭ ብሎ ይሄን ቴሌቪዥን የሚያዩ ብዙ ሰዎች ወደዚህ ቤተክርስቲያን መጥቶ እንዲድኑ ከሰይጣን እስራት ከሰይጣን በሽታ በብዙ ነገር የሚሰቃዩ ሰዎች ወደዚህ ቤተክርስቲያን መጥቶ ቢድኑ በጣም ደስ ይለኛል ከዚህ በፊት እንቅላቴ በጣም ይዞኝ ነበር ማሰብ ራሱ አልችልም ኮንፊውስ ያረጋኛል በቃ ያዞረኛል ሰው ያጣለኛል እኔ የሚገርመኝ አንድ ነገር ማቆኔ ራሴን ሰው ጋር ከደረስኩ ሰው የሰው ልብስ ለምን ይነከኛል ብዬ ከሰው ጋር የሚጣላ ከጣጣላው ደሞ ደሙን ካላየሁት ገብቼ አልተኛም በቃና እንደዚህ ያረገኝ ነበር በቃ እኔ ማቆ ነገር የለም ይሄ መንፈስ ነው ብዬ የምገምተው ነገር የለም አሁን ነው እየተረዳሁት የመጣሁት ነብዩ ጩፋ በጣም ታላቅ የእግዚአብሔር ሰው ነው እሱ በጣም ለዓለም ሁሉ ተቀብቶ እግዚአብሔር ያገለገለ ያለው ነብይ ነው በኃይለኝነት ተቀብቶ ነው የሰይጣንን ስራ በሱ ውስጥ አልፎ እግዚአብሔር ያፈረሰ እና በሱ ውስጥ አልፎ ህብረተሰባችን አገራችን ያገለገለ ነው ያለው እግዚአብሔር ቃላት ያጥረኛል እሱ የሱን ነገር ለማናገር ወለቴ እኮ ነው ምንድነው እሱ በቃ ነምበር 1 ፕሮፌት ነው ቢል ምንም እንትን አይደለም ለምን በጣም በሰይጣን ላይ ነው ተቀባው ብዙ ቤተክርስቲያን ሄዳለሁ ነው ብዙ ቤተክርስቲያን ሄዳለሁ ምንም የተገለጠ ነገር ምንም የለም እኔ ላይ ሁሉም ትንቢት ነው የምናገረኝ መልእክት ያመጡልኛል ወለቴ ነው እንደዚህ አይነት ነገር ሆኖ አይቀርም እና ይዩጭፋ በጣም የሰይጣን ነው የተቀባው ደሞ የኛ የኢትዮጵያ ጸጋ ነው ኢትዮጵያ ጸጋ ነው ብዬ ነው የምገምተው ነው እና እሱ ራሱ ለኢትዮጵያ ህዝብ ጸጋ ነው ብሎ ነው መጣው እግዚአብሔር የሰጠልን ስጦታችን ነው ይዩጭፋ